ቆይ ያልገባኝ ነገር ማለት ነው። ይሄ ትንሽ ወጣቶ አይታ ታቀማ እንደዚህ እንዴ? አረ ብራዘር አይዮ እንደ ጫፋ ነው ግጥማ አንተ አንተ እንደ ቁራሌው ጎማ ጎማ ትናናለች ጎማ ምን አሳይ እዛ ጫማ ወልቆባት ነው ማለት አለባ ልጅቷ ላይ ጨርሼ እኮ ነው በቃ ተረጋጋ ከዛ በኋላ ነበር እንትን እና መቼም አይለውጥ ሰውነቷ ላይ ያለው ነው አይደለም እሱ ናይች ሁሉንም ስላየው እንዴ ለምን ጎማ የለም ይከራተ የሚለኝ እንዴ ጎማ ራስ ከነሱ ጋር እንኳን አብረው ዱዌት እየተደራረጉ የሚሰሩ ብዙ ሰዎች አሉ ሶ እነሱ ይርኔንም እኮ በያት ይመለከቷት ምን ለማን ዳንስ ቅነጣጣስ ናሳሚጎ አረ ዛሬ ቦስ መድኃኒዓለም ሰባብሮ ሊጨርሰኝ ነው እንዲ ፋን እያልኩ ነው እንዴ? እሱ ነው እንጂ የሚጥለው። አረ ባላ እንዴ እንደዚህ አይነት ልፊያ ከችጋ ነው የሚያምረው። ከሱ ጋር ተላፋል እንዴ? እንዴ አንቺ እቺ እንትን አንድ አፍሽን አታሸትብሽ? ዲማ እትቴምሮ እንዴት ማለት ከታ ግሬተር እየሰደብካት እንዴ? ምን ያልገበኝ አስኮላንች ይቆሎ አንልች ደስ ይላልች ይርኔ ያሁን ኮሜንታተር ብትይ ቮይስ ኦፍ ይርኔ ጭንቅሎ ነው ይባል። እሺ ብሩክ አቢሎስ ሰላም ኩታዎች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ እንቸኩላለን። የመጣ ነው በሳሚጎ አዲስ የሙዚቃ ክሊፕ ነው። እንደተለመደው ላይክ፣ ኮሜንት፣ ሼር እና ሰብስክራይብ በማድረግ ቤተሰብ መሆናችሁን ቀጥሉ። ወደ ቪዲዮ ነው ሳሚጎ እነሱን ከተናገረ አዲስ ቪዲዮ ነው። ከሽብልክ ኤክሶደስ ስናተ ሎጎ ደስ ሲል አራ ተረጋጋጭ ምበናል ኦ ዋ አሁን ደግሞ በቃ አልኩ ችግራችን ጊልዶ ከነበር ነው ያስተውቃል። አንተ ገና ቢት ሲጀምር የጊልዶ ነው ያስተውቃል። አንተ ቆይ ያልገባኝ ነገር ማለት ነው ይሄ ትንሽ ወጣቶ አይታ ታቀማ እንደዚህ ስሚሪታ ነው አጥ ግን ደውና ቢቀባጥር ሰማ ይሰሙታል እኮ ራሱ ምን ስኮለሌ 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 እቺ ጆርዳኖስ ነው ስማው ቆይ ቼክ እናደርግ አጣፋለሁ መሰለኝ። አረ ብራዘር አይዮ ጫማ ወልቆባት አለብን ስትገፋ አይታታል ግራ እኔ ምን ያረግልኛል እሱ ግን እንየው አላወለቀም አላወለቀ መሬት ነው ግን ይመስላል መሬት ነው ይመስላል ሌላ ሰው ቢፈጥሩ በስራቸው አሪፍ ነው። ጎማ ቀን ወጣለት አባት ጎማ ቀን ወጣለት እንትናን አመስልም ልጅቷ ማን ሳሩን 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 ሳጥቶ የሆነች ሌላ አርቲስት እኔ ሳሩን ነው እየመሰለችኛል። እኔ ሳሩን ላይ ሰራች እሷን አመስልም ሳሩን ያላል ምን
እቺ ዝውይና ከስቱዲዮ ካሰረቀች ተባለ አራጣና ግዶራ ማምነ ይሰራይላ እንጂ ሾናይ በስቶ ወጥቶ ወሰለ ግንባር ነው የሚደብርክ? አራ ቦስ ምን ፐርፌክት ነው የሚፈጠር ሲል አፕሪሼት አድርገው ካሬ የውጣላ ወይ ማሃለህ ወይ ጫጭ ነው ቦስ ምን ትርዳው ነው? አ ማር ቦስ ነው ቲክቶክ ላይ ነው ማቀጥ ወው ደበረ ነው ፈተና እኔ ክሊፑ ተነሽ አረ አንድ ጎን መስለኝ ቅቤ ነው ቅቤ ነው ጎማ ነው ተጣለት ማታዶር ቀን ወጣለት አዲስ ጎማ ቀን ወጣለት ብራዘር ቱም እቲ እስኮለሌ ጀመረው እሱ ለካ አሬ እስኮለሌ ግን በኔጌቲቭ ነገር ነበር ማቀው እዚ የትምሽኮለሌ ስትይ ምናምን በሚል ነው ማቀው እና እሱ ነገር ግን እንትን ነው ፊልም ምንም ፊልም እንድታደርጉ ያደርገን በቃ በነሱ ጀማ ውስጥ እንዳሉት ዘፋኝ አይደል እንደጫፈን እንግጠማ አንተ አርተ እንደ ቁራሌው ጎማ ትናናለች ጎማ ምን አሳይ እዛ ጫማ ወልቆባት ማለት አለባ ጫማ እቺ ጨርሽ እኮ ነው በቃ ተረጋጋና ከዛ በኋላ የነበረው እንትን እና መቼም አይለውጥ ሰውነቷ ላይ ያለው ነው አይደለም እሱ ናይች ሁሉንም ስላየው እንዴ ለምን ጎማ የለም ይከራተ የሚለኝ እንዴ ጎማ ራስ ምን እንዴ እና ቆይ እኔ አይቼ ጨረስኩ ልድገማ ነው ግንባሩን አሺ ሁሉንም አይሰላለብኝ ያየው አንተ ለምሳይ ውሽ አስተያል ነበር እንዴ ሲላ ነው ዱይ ነው ታዲያ አንተ ምን ሰንሰለበት ሱ እሺ አሪፍ ነው ክሊፑ አሪፍ ነው ዜማውም አሪፍ ነው እቺ ግጥሙ ላይ ነው ግጥሙ ቆንጆ ነው በነገራችን ላይ ማለት እንደዚህ አሁን ይሄ ዘና ፈታ በሉ ተጫውቱ ምናምን በእንደዚህ አይነት ግጥም የተለመደ አይደለም እንደዚህ ፈታ በሉ ተጫውቱ ዘና በሉ ጊዜያችን ዛሬ ነው ነገ ምናምን የሚሉ ዘፈኖችን ከሰማቸው ግጥም ምንም ወሬያቸው አይደለም በቃ እነሱ ምንም ወሬ ያረጉም ስለዛ ነገር ድምድም ያደርጉ ይጨርሳሉ እቺ ሐሳብ አለ ያቺ እንደ ሽኮለሌ የምትለውን እንኳን የሚገልጽባት እንትን ደስ ትላለች ግጥሟ ማለት ነው እና ቆንጆ ነው ክሊፑ በጣም ያበደ ነው ኮስቲሙ ያበደ ነው ካራክተር ማረጣ ያበደ ነው ዳንሳቸው በጣም ያበደ ነው ዜማው ያበደ ነው በጣም ቆንጆ ነው በጣም እና እስካሁን ከሰሩ ምናልባት አሁን በጣም ሊይዝ ይችላል ይሄ ዛሬ ተሰምተህ ነገ እንደዛ ሊወርድ ይችላል ግን ከዚህ በኋላ ይቆጣጠራል ብዬ ነው ማስበው አሁን ታክሲም ላይ በጣም ልትሰማው ትችላል ዝም ብዬ ያሰብኩት ነበር ቡቲክ ቤቶች አካባቢ ያለ በጣም ሊከፈት የሚችል ነው እና ፈታ ያረጋል አሪፍ ነው ለኔ 9 አንዷን የቀነስኳት ያው ጀማሪ ሙሉ አይሰጥም ብዬ ጀማሪ ቆ አይደለም ሳሚ ግን ጀማሪ አይደለም እና አንተ ልስጥልህ 10 ልስጥልህ አይ ምን ከተመቸ ልስጥልህ አንቲ አበሻ ምቀኛላ አይ 9 ነው ሰጠው። ለምን ቀነስከ አንዱ? አንዷን የቀነስኩበት ምክንያት ለምን እንደሆነ አላውቅም። እሱን ለመናገራይ በጣም በቃ ብዙ መፈልጋቸው ነገሮች ክሊፕ ላይ አሉ። ክሊፑ ላይ አንዷን አርዶስ ነው። አርዶስ ነው ስሙ? የብሩኬ ሸሚዞች አሉ እንደባክ እንዳንሶ ላይ ተጠቀሙበት። በየረጅም ነው። አራት ማዘን እንደ አይ ክሊፕ ዋይዝ በደንብ ነው የተሰራው። ግጥሙን ነው በቃ አሁን የሆነ አታስዋሽኝና ወነት ሌላ ነገር ነበር ያየ ነበርው አብዛኛው ሰዓት ግጥሙ በፍጹም ሽኮለሌ ራሱ እትጋ እንደሚል አልሰማሁት እግዚአብሔር ይመስገን ታይትሉን ራሱ አባባ ልባሱ ደስ ይላል ሽኮለሌ አይደል የሚለው ሽኮለሌ ነው የሚለው ማሽ ብቻ አልሰማሁት እዚህ ጋር ክሊፑ በጣም ነው የሚያምረው አይ ቲንክ ደግሞ 16ዎች አይደሉም የሚሰሩት አይደል ኤክሶሊሽን አፉ በሉ ሶ 16ዎች የሆነ ሌላ ሰው
እንደዚህ ሲሰራ ጥሩ ነገር ጥሩ ኮምፒቲሽን ሲኖር ሁሌም ላይ ሁሌም ኮምፒቲሽን ሲኖር ነው አንደኛው ጥሩ ነገር የሚያሳይ ለምን ሌላ ሰው መጣበታ ገብቷል እንደሱ የሚሰራ ከሱ አስወልዶ የሚሰራ ምናምን ሲመጣበት ያኛውም ሰው በደንብ መስራት ይጀምራል ሶ የእንደውም የሆነ ሳለ እንደ 16ቶች ናቸው ይሰሩት ይያልኩኝ ነበር ከለራቸው በጣም ይመሳሰላል ሲኒማቶግራፊው በጣም ይመሳሰላል ሎኬሽን አሰራራቸው ይመሳሰላል ገብቷል ይሄ ሲን ሲሰሩ ራሱ በጣም ይመሳሰላልና ለኔ በጣም አሪፍ ነው በቃ አንደኛ ሌላ ፕሮዳክሽን ነው ይሰራው ቆንጆ አድርገው ነው ደግሞ ይሰሩት ኤክሶደስ ምናምን ይሄ ሌላ ነገር ላይ ይቻቹ አላውቅም ወይ በስም ሊሆን ይችላል ሎጎን ግን አላውቅም ከዚህ በፊት አይቼው አላውቅም ሶ ክሊፕ ዋይዝ በጣም አሪፍ ነው ካራክተር መጣጣ ሲኖቹ ይሄ በከለርፉል አድርገው ይሰሯቸው ነገሮች ቢጫው እንደገና ደግሞ ሰማያዊ ነገር አይቻለው ለበ ቮልሷ ምናምን ውጪ ያለበት ፓርት እንደተሰራው ምናምን በጣም ያበደ ነው ሳሚጎ ሁሉንም ዘፈኖች ሰማቸው እስቲ ረጅም ጊዜ የሚሰሙ ናቸው የሆነ ግጥም ራሱ አይኖራቸው ብትል ይሄ እንደ ቫይብ የሚሆኑ የሆነ ቫይብ አዎ በቃ የሚሆኑ ሁሉ ሙዚቃዎቹ ረጅም ጊዜ ነው የሚሰሙት ኤኒዌይስ በጣም አሪፍ ነው እሺ ቆይ በቃ ቀኑ ሙሉ ቢወራለ ተረጋግተን አንድ ጀነር ማዘጋጀት አለብን ቺኮችን ለብቻ ሬት የሚያረግበት ክሊፕ ለብቻ ሬት የሚያረግበት እና ያበደ ነው ይልቅ ዳንሶኞቹ በጣም ተደጋገሙብኝ ለኔ ማለት ሁሉም ክሊፕ ላይ አሉ ለካ ይሄ ሁሉም ነገር ላይ አንድ ሰው ሲሆን ይሰለቻል በጣም ጎበዞች ናቸው አይሽሉም ይያልን አይደለም በጣም ነው የሚያሳምሩ ክሊፕ ግን ሁሌ ደግሞ እንደዚህ ስቶን ደግሞ ከሰረ ወይ ማሰልጠን ቢጀምሩ ቺኳን ያስገባው ለዛ ነው ይመስለኛል እኔ ማው ቺኳ ከዚህ በፊት ከነሱ ጋር የተናገረው ሶ እንደዚህ ሌላ ሰውም እነሱ ኢቭን ቲክቶክ ላይ የምናያቸው ብዙ የሚደርሱ ከነሱ ጋር እንኳን አብሮ ዱዌት እየተደራረጉ የሚሰሩ ብዙ ሰዎች አሉ ሶ እነሱ ይርኔንም ኮቢያት ይመለከቷት ምን ለማው ዳንስ ቅነጣጣስ anyways ለኔ በጣም አሪፍ ነው አሁን ከግጥም አንፃር ሬት ማድረግ አልችልም ግን እንትኑ ደስ ይላል ዜማው ምናምን ምናምን አሪፍ ነው ለኔ ሶ ግጥሙ ቆንጆ ነው ካለች ምንም የምቀነስበት ነገር የለም ለኔ አሰማው ሰጠ ኦኬ ግጥሙ በብሩኬ ተማምኝ ማለት ለኔ ወቀይ ለክሊፑ ምናምን ተመችቶኛል እንዳላችሁት ደስ ይላል ይሄ የተቀመጠው ሎኬሽን ይሄ ዲዛይኑ ሴት ዲዛይኖቹ ምናምን የሆነ የሳንቾ ዲኪዳ የሚለው ዘፈን ላይ የሆነ ቢጫ ከለሩ ምናምን የሆነ ከዛ ጋር ትንሽ የሆነ ደስ ይላል ብቻ እንደተጨነቁበት ያስተውቃል ሲኖቹ ምናምን በደንብ ያምራሉ የሆነ ዳይሬክቲንግ ላይ ብቻ የሆነ መዘናጋት ያየው ታያች ውሻው ሲያልፍ ነው እሱ ሲናውን እንዴ አባቴ ሰፈሩ ነው አሰግሯቸው ቢሆንስ አልሰማም ብሎ ቢሆን ውሻ በሰፈሩ ነው አንቺ አንቺ እንዴት እንደምሮጪ ታውቂያለሽ እንዳልዛ እንዳለ ነው ቪዲዮን ሰራማ ታደርጋለህ አረባክ ግን እሱ ላይ ነው እዚህ ጋር እየሰራ እንዴ ለዝፈንም ቢልብ ተፈቅዳል ምንም ማረጋችሁ ቡሾ ስጋት ገዛለት አይ ደስ ይላል ሳሚጎ ደሞ ቆሚታው ካች የሆኑ ስራዎችን በመስራት ጎበዝ ነው ሲሰራ ምናምን ወድጅ ይልታሉ ግጥሙ ነው ናይም ብሩኬ እንዳልሹ አንቺ ሞር አንቺ ስለምሰሚ ያኔ ግጥሙ ላይ ማል ነበርም ፎከስ ይሞር ክሊፑ ላይ ዘይ ሞል ላይ ምናምን ነበር እኔ በጣም ተመችቶኛል እኔ 9 ነው የምሰጠው ያኔ ነው ሰጪው ለምን አፈት ሞዴሊንግም ምናምን በጣም ደስ ይላል በውሾው ምክንያት አንደኛ ያምር እኔ አሁን እሱ ሲሪየስሊ ነው የምወደው መዘናጋት ነው እነተን ስራስ ከሆነ ድረስ መጨነቅ አለበት ቻንስ ነበርሽ ማስወጣት ይችላል ነበር ወይ ደሞ ሲወጣ ሲኑ መልገም ይችላል ይሄ ነው ሲወጣ በቃ አሁን እሱ ኮቺ ሊያረጋግጥ ይችላል ነገርን ፈልገውት ከሆነ ነው እንጂ ማስወጣት ይችላል እሱ አንጀ ለሶቹን እየፈለገ ጥግጥጉን ይዞ ይሄዳል እሱ ሲሄድልህ መድገም ይችላል እሱን ሲል ከነሱችን እየፈለገው ያልኩ ታያችሁ አይ እሱ ፓርት እኔ እንደመዘናጋት ነው ክሊፑ ላይ ያንተ ይሻላል ከዚህኛው አቆም ቁለምን አንዱ እንደቀነ አይ ሼቦቹ ካራክተሩ ናርዶ ስም በጣም ታምራለች ገቡና ጠፉብኝ የሆነ ሰዓት ላይ ፈልጋ አገኘው እኔ አግኝቼለታለሁ ናርዶ ስም በጣም ታምራለች ሳሚጎ ብቻ በጣም ደስ የሚል ስራ ነው ዘጠኝ ያምራልኝ 9 ነው የሚሰጠው በጣም ደስ ይላል ይቆለፋ አዎ ኤኒዌይስ ኩታዎች እናንተስ እንዴት ሬት ታርጉታላችሁ እንዴት አገኛችሁት እኛ በጣም ተመችቶናል እንደተለመደው ላይክ ኮሜንት ሼር እና ሰብስክራይብ በማድረግ ቤተሰብ መሆናችሁን ቀጥሉ በሚቀጥለው ቪዲዮስ ከመንገናኝ እና ሳሚጎ